የፈለጋችሁትን ቁጥር ልክ እንደኔ ትመርጣላችሁ። 3125 ኮይን አግኝተሃል አለ። በኮይንቤዝ በኩል፣ በኤርትን በኩል፣ በፔየር በኩል፣ በፐርፌክት መኒ፣ በአድቪካሽ በኩል፣ በአማዞን በኩል፣ በፔፓል በኩል እንደምትት፣ በላይት ኮይን እና በባይናንስ በኩል ቀጥታ ወደ ዋሌታችሁ ማስላክ ትችላላችሁ። ከእናንተ የሚጠበቀው ይህን ቪዲዮ ላይክ በማድረግ መጀመር፣ እንዲሁም አዳዲስ ሰዎች ሰብስክራይብ አድርጋችሁ የደወል ምልክቷን በመንካት ሙሉ ቪዲዮን እያያችሁ እንግዲህ አፕሊኬሽኑ ላይ እየሄዳችሁ ገንዘባችሁ መልቀም ነው፣ ገንዘባችሁ መስራት ነው ማለት ነው። የአፕሊኬሽኑ ስም ሰላም ጤና ይስጥልኝ ውድ የኤቢ ጌም ዞን ቤተሰቦች፣ እንዴት ናችሁ? አማን ናችሁ ወይ? ዛሬም በአሪፍና በምርጥ ቪዲዮ ተመልሼ መጥቻለሁ። እንግዲህ አንድ አሪፍና ምርጥ የሆነ በነፃ የሚከፍለን አሪፍ የሆነ አፕሊኬሽን አለ። በጣም ትወዱታላችሁ። በጣም የተመቸኝ አፕሊኬሽን ነው። እሱን ነው ይዤላችሁ የመጣሁት። ስለዚህ ሙሉ ቪዲዮ ነታችሁ እንደጨረሳችሁ አፕሊኬሽኑ ላይ ሄዳችሁ ገንዘብ ለመስራት እቺን የዲስክሪፕሽን ምልክት አንዴ ትነኳትና ከፍ አድርጋችሁ መጀመሪያ ላይ የምታገኙትን ሊንክ አንዴ ትነኩታላችሁ። ከዚች ጋር ኢንስታል የምትል በተን አለች እንደምትወት አረንጓዴዋን፣ እሷን አንዴ ትነካላችሁ። ዳውንሎድ ካደረገ በኋላ ፕሌይ የምትለዋን በተን አንድ ጊዜ ትነካላችሁ። ቋንቋ ያስመርጣችኋል። ኢንግሊሽ፣ ስፓኒሽ ኤንድ ፖርቹጊዝ ይላችኋል። የፈለጋችሁትን ቋንቋ ትመርጣላችሁ። ሴቭ የምትለዋን ቢጫ በተን አንድ ጊዜ እንነካለን እንደምታዩት። ከዛ አፕሊኬሽኑ ልክ እንደዚህ ከፍትላችኋል። እንደምታዩት እዚህ ጋራ ፕሮሲድ ቱ አግሪ ዊዝ ዘ ተርምስ ኦፍ ሰርቪስ ኤንድ ፕራይቬሲ ፖሊሲ ይላል። እዚች ጋር የምታዩትን ቢጫ በተን ቲክ ታደርጓታላችሁ። ልክ እንደኔ ራይት ታደርጋላችሁ ማለት ነው። እንስማማለን ማለት ነው በሌላ መልኩ። ከዛ በኋላ በጎግል ወይም ደግሞ በፌስቡክ መግባት ትችላላችሁ። እኔ ጎግል አካውንት እመርጣለሁ። ሶ ጎግል የምትለዋን እነካለሁ ልክ እንደዚህ። ከዛ ከጎግል አካውንቶች መካከል ሳይኒን ማድረግ የምፈልግበትን ያስመርጠኛል ማለት ችን የቀስት ምልክት እነካለሁኝ። ከዛ ጎቱ ዘ ጌም የምትለው እነካለሁ። ሞር እዛው ላይ ደግሞ አስረዳችኋለሁ እያያችሁት ማለት ነው። እንደዚህ አይነት ቦታ ላይ ያመጣችኋል። እዚህ ፕላትፎርም ላይ ከመጣችሁ በኋላ የመጀመሪያው ኤርኒንግ ሜትር እዚህ ጋር የምታዩትን የቦነስ ምልክት አንድ ጊዜ ትነኳታላችሁ። ከዛ ዩ ሃቭ አ ኒው ሪዋርድ ቱ ኮሌክት፣ ኮሌክት ዘ ሪዋርድ ባይ ሲምፕሊ ዋችንግ ቪዲዮ ይላል። ሶ ቪዲዮ አይታችሁ ሪዋርድ ትቀበላላችሁ። አዲስ አካውንት ላይ ከፈትኩት እናንተም ልክ እንደኔ ነው የሚያጋጥማችሁ። ሶ ዋች የምትለው አንቺን በተን አንዴ ነካለው። እንደምታዩት አድቨርታይዝመንት ይመጣል። ቪዲዮ ካየው በኋላ እንግዲህ ዩ ሃቭ ኤርንድ 33 ኮይንስ ፎር ዋችንግ ቪዲዮ ኮንቲኒ ዩዚንግ አፕ ኢቨን ሞር ለማግኘት ይለናል። ኦኬ የምትለው አነካለው እንደምታዩት። ስለዚህ ቪዲዮ ሲኖር እዚህ ጋር እየመጣችሁ በተደጋጋሚ ማየት ትችላላችሁ። ያቺ የፕሬዘንት ምልክት ስትኖር ማለት ነው። ይሄ የመጀመሪያው ኤርኒንግ ሜትር ነው። ይሄው ኮይናችንን እዚህ ጋር ያሳየኛል። ስለዚህ አሁን እዚህ አፕሊኬሽን ላይ ሁለተኛው ኤርኒንግ ሜትር ምንድን ነው? እዚህ ጋር እንደምታዩት ዊን አፕ ቱ 105 ሚሊዮን 190 ሺህ ኮይን ይላል። እንደምታዩት ድሮው ይልና 20834። ስለዚህ እጣ በማውጣት ነው የሚከፍላችሁ። ይህ አፕሊኬሽን በጣም አሪፍ ነው። በኮይን ይከፍላችኋል። የከፍላችሁን ኮይን ደግሞ ወደ ገንዘብ ቀይራችሁ መጠቀም ይችላላችሁ። እያንዳንዱን ስቴፕ ነው ማሳየው በዚህ ቪዲዮ። ሶ ፕሌይ ናው የምትለዋን እነካለን። ሁለተኛውን ኤርኒንግ ሜትር ለማየት እንደምታዩት እንደዚህ አይነት ቦታ ላይ ያመጣኛል። እንግዲህ እዚህ ጋር ሁሉንም ሩሎች ያስቀምጥልናል። እንደምታዩት ሂር ዩ ካን ፋይን ዲቴል ኤክስፕላኔሽን ኦፍ ሩል ኦፍ ዘ ጌም ይላል። ስለዚህ እዚህ ጋር ዲቴይልስ የምትለው እነካለን። እስኪ ሩሎቹን እንረዳ በደንብ ማለት ነው። ሶ እዚህ ጋር እንደምታዩት ላኪ ነምበር ኢዝ ዘ ቤስት ዌይ ቱ ሜክ ሰም ኤክስትራ ባክስ ቹዝ 10 አውት ኦፍ 80 ነምበርስ ኤንድ ትራይ ዩር ላክ ይላል። እንደምታዩት እድለኛ ከሆናችሁ 10 ቁጥሮችን ከ0 እስከ 80 ከተደረደሩ ቁጥሮች ላይ ተመርጣላችሁ። ከዛ እድለኛ ከሆናችሁ 10 ቁጥሮች ውስጥ ከመረጣችኋቸው 10 ቁጥሮች ውስጥ የሆነ እድል ካላችሁ ከደረሳችሁ ኮይን ይከፍላችኋል። ሙሉ በሙሉ ከደረሳችሁ ደግሞ የመረጣችሁትና እድለኛው እጣ ላይ የወጣላችሁ ቁጥር ተመሳሳይ ከሆነ ሙሉ በሙሉ የምታሸንፉት ኮይን በጣም ብዙ ነው። የምታገኙት ገንዘብን በዶላር ብዙ ነው ማለት ነው። እንደዛ ነው የሚላችሁ። ጎቱ ዘጌም የምትለው እነካለሁ። ሁለቱም ሩሎች እንደዚህ ናቸው ማለት ነው። ስለዚህ እዚህ ጋር እንደምታዩት ሁለት አይነት ሜትድ አለ። እንግዲህ ራንደምሊ መምረጥ ትችላላችሁ በራሱ በአፕሊኬሽን ኦር የፈለጋችሁትን ቁጥር መምረጥ ትችላላችሁ። እንደምታዩት ከአንድ እስከ 80 ቁጥሮች አሉ እዚህ ጋር። ስለዚህ እንመርጣለን። ይህን ስንመርጥ ግን እዚህ ጋር ልብ ማለት ያለብን እዚህ ጋር ታይመር አለ። 5 ደቂቃ ከ52 51 ከ50 እያለ የሚቆጥር ታይመር አለ። ምን ማለት ነው? እንግዲህ እጣው ለመውጣት የሚፈጅብን አሁን ካለንበት ሰዓት የሚፈጅብን 5 ደቂቃ ነው። ቶሎ መርጠን ሰሚት ማድረግ አለብን የመወዳደሪያ ቁጥራችንን ማለት ነው። ተረዳችሁኝ አይደለ? ስለዚህ እዚህ ጋር ሁልጊዜ ታይመር አለ። እሷን ልብ ማለት ይጠበቅባቸዋል። ጊዜያችሁን በአግባቡ መጠቀም ይኖርባቸዋል ማለት ነው። ፕላስ ደግሞ ይሄ እጣ በየ10 ደቂቃው ነው የሚወጣው። መቼም አያቆምም። አፕሊኬሽን ውስጥ ከሰራ ድረስ ይኖራል ማለት ነው። ስለዚህ ምን ጊዜም ቢሆን አፕሊኬሽኑን ከፍታችሁ አንደኛ ቪዲዮዎች በማየት እዚህ ጋር ይኸው መጣች ተመልሳ ይቀድሟ። ፕላስ ደግሞ ይሄኛውን እጣ በተደጋጋሚ በመቁረጥ እንግዲህ የማሸነፍ ቻንሳችንን ልንጨምር እንችላለን ማለት ነው። በጣም አሪፍ የሆነ አፕሊኬሽን ነው። ለምሳሌ እስኪ ራንደምሊ እንምረጥ ቁጥሮችን። እንደምታዩት 9 14 22 48 46 45 እኔ ራንደምሊ ነው የመረጥኩ ያለሁት ቁጥሮችን። እንደምታዩት 10 ስሞላ ራሱ ያቆመኛል። ይሄው እንደምታዩት
10 ቁጥሮችን መርጬ ጠርሻለሁ ማለት ነው። select 0 ነምበር ሲላል ለምሳሌ 14ን ባጠፋው 1 ነምበር ይቀርሃል ይለኛል። 14ን ሞላው ግን 0 ነምበር ይቀርሃል። አሁን ሰሚት ማድረግ ይችላል እንደ ጣ ቁጥር ይወሰድልሃል ይለኛል። ሶ ሰሚት መጥሯን ተነካላችሁ የፈለጋችሁትን ቁጥር ከመረጣችሁ በኋላ ማለት ነው። ተረዳችሁ አይደለ? ካልሆነ ግን randomly መምረጥ ከፈለጋችሁ ደግሞ select random numbers መጥሯን ስትነኩአውን እሱ ራሱ የፈለገውን ጌሙ ይመርጥላችኋል። አሁን ተቀየረ እንደምትዩት randomly መረጠልኝ እኔ መረጥኩትን አጥፍቶ ማለት ነው። ሌላም random number መረጥ ብለው ሌላ ቁጥር randomly ይመርጥልኛል። ከነዚህ ከ80ዎቹ random 10 ቁጥሮችን ይወስድልኛል ማለት ነው የጣ ቁጥሮችን። ከዛ በኋላስ ምንድነው እናደርገው? ሰሚት የምትለው ኦፕሽን አለ። ሰሚት የምትለው አነካለው። እንደምታዩት 524 ተጫዋቾች ወይ ደግሞ 524 ሰዎች እንግዲህ ልክ እንደኔ እንደዚህ ተጫውተው ፕሌይ ብለው ከዛ ሰሚት አድርጓል ማለት ነው። እኔ 525ኛ ሆናለሁ። እንደምታዩት ሰሚት የምትለው አነካለው። ከዛ በኋላ አድቨርታይዝመንት ይመጣል። እንደምታዩት ሰሚት አረኩኝ ማለት ነው። ከዛ በኋላ አድቨርታይዝመንቱን ካየው በኋላ ያው ዩር ነምበር ሲለኝና እዚህ ጋራ እንግዲህ ያሳየኛል ማለት ነው። 3 ደቂቃ ከ33 ይቀርዋል። ስለዚህ ኤክስትራ ቁጥሮችን ደግሞ ሰሚት ማድረግ እንችላለን። ከዚህ በተጨማሪ እንዴት ስንል ቪዲዮ በማየት አድቨርታይዝመንት በማየት እንደምታዩት 6 ቁጥሮችን ወይ ደግሞ 6 የእጣ ቁጥሮችን መጫወት ይችላል። አድቨርታይዝመንት ይያየው ቪዲዮ ይያየው ለምሳሌ እቺን ነካለው ቪዲዮ ይመጣልኛል። ከዛ በኋላ ቪዲዮ ያያለው እዚህ ጋር እንደምታዩት ታይመር አለው። ከዛ እንደምታዩት ሰሚት የምትልበት ተመጣጭ ምን ማለት ነው እንግዲህ ሌላ ቁጥሮችን መምረጥ ይችላል ለእጣው ማለት ነው። እንደምታዩት አራት ቁጥሮች ይቀርኛል። ከዚህ በኋላ ለመሳተፍ ያው ኤክስትራ ከቅድሞቹ ኤክስትራ ማለት ነው። ስለዚህ 6 ጊዜ ሲሆን የማሸነፍ ቻንሳችሁ ይጨምራል። ምክንያቱም ብዙ ቁጥሮችን በአንድ ጊዜ መምረጥ ስለምትችሉ ሰው ሰሚት የምትለው አነካለ። አንድ ቁጥር እንደምትዩት 5000 ኮይን እንደ ሪዋርድ ፑል ይሰጣል። ግን ይሄኛው 5000 ኮይን ለብዙ ሰዎች ለተሳተፉት አሁን 524 ነበሩ ቅድም 648 ሰዎች አይደለ? ሶ ለ648 ሰዎች ነው አንድ ቁጥር ከተመሳሰለ ለነሱ ዲስትሪቢዩትድ የሚሆነው ማለት ነው። ተረዳችሁ አይደለ? 3 ቁጥሮች ከተመሳሰሉ 15000 ኮይን ይከፋፈላል። 10000 ኮይን ደግሞ 2 ቁጥሮች ከተመሳሰሉ፣ 4 ቁጥሮች 5 ቁጥሮች ሲመሳሰሉ እዚህ ጋር ያሳያቸዋል። 9 ቁጥሮች ከተመሳሰሉ 21.4 ሚሊዮን ኮይኖች ይከፋፈላሉ ማለት ነው። እጣው ለማውጣት እንግዲህ 16 15 14 ብሎ ኦልሞስት 10 ሰከንድ ይቀርዋል። ሶ እሱን እንጠብቃለን። ላይቭ ነው ያሳያችሁ ያለሁት ጓደኞቼ። በዚሁ አጋጣሚ እንግዲህ አዳዲስ ሰዎች ከሆናችሁ ሰብስክራይብ አድርጋችሁ የደወል ምልክቷን መንካት እንዳትረሱ። እንዲሁም ይህን ቪዲዮ ላይክ አድርጉ፣ አሪፍ ላይክ እንዲደርስ አድርጉት። ብዙ ሰዎች ጀስት ቁጥሮችን በመምረጥ ገንዘብ ማግኘት እንደሚቻሉ እንዲያውቁ አድርጉ ማለት ነው። እንደምታዩት እንግዲህ ዊኒንግ ነምበር ሲልና ይሄው እዚህ ጋር እጣ ያወጣል። ይሄው ሁሉንም ዋን ማች አለው። ከኔ ጋር አንድ ቁጥር ተመሳስሏል፣ ሁለት ቁጥር ተመሳስሏል፣ እኔ ከመረጥኩት 3 4 ተመሳስሏል፣ 5 ተመሳስሏል። እንደምታዩት እንግዲህ ደ ሪዋርድ ፎር 5 ነምበር ሲልና 25000 ኮይን ይላል በአጠቃላይ ማለት ነው። ሶ 7 ሌሎች ሰዎች ከኔ ጋራ የተመሳሰለ ቁጥር ስላገኙ ዩር አዋርድ ይልና 3125 ኮይን አግኝተሃል እዚህ ጋራ ተጨመረልኝ ማለት ነው። ዩር ባላንስ ላይ ያሳያቸዋል። ስለዚህ በጣም አሪፍ ጌም ነው። ፓስት ድሮስ ይለኛል። ከዚህ በፊት የቆረጥኳቸውን ያሳየኛል። እንደምታዩት ያሸነፍኩትንም ያሳየኛል። እንግዲህ እንዳያችሁት ነው ላይቭ ለእናንተ ስቆርጥ ያሳያችሁ ነው። እንግዲህ ያሸነፍኩት እሱን ጨዋታ ነው። እንደምታዩት 3125 ኮይን በአንድ ጊዜ አሸንፌያለሁ። በጣም የሚገርም ድል ነው። ቢገስት ዊነርስ ይላል። እንደምታዩት ደግሞ እስከዛሬ ብዙ ያሸነፉ ሰዎች እዚህ ጋር ያሳያቸዋል። እንደምታዩት ይሄ ሰውዬ እዚህ ጋር ናን ማት የሚባለው እንግዲህ 50 ሚሊዮን ኮይን አሸንፏል። እዚህ ጋር ደግሞ ሌሎቹ 25 ሚሊዮን ኮይን በሚሊዮን የሚቆጠሩ ኮይኖችን አሸንፏል። ጀስት እድላችሁ ነው። ብዙ ኮይን ብዙ የማሸነፍ እድል ካላችሁ ብዙ ኮይን ማሸነፍ ወይም ደግሞ ማግኘት ትችላላችሁ ማለት ነው። ሶስተኛው ኤርኒንግ ሜትድ እዚህ ፕላትፎርም ላይ እንግዲህ እዚህ ጋር እንደምታዩት ሰዎችን በመጋበዝ ነው። ቀላል ነው። ምድር የምታደርጉት እዚህ ጋር የኮፒ ምልክት አለች። እሷን ኮፒ የምትለዋ ምልክት አንዴ ስነኩ ሪፈራል ሊንክ ይሰጣችኋል። ሪፈራል ሊንካችሁን ኮፒ ያደርግላችኋል። ያችን ሊንክ ሼር ስታደርጉ በእናንተ ሊንክ ስር ሰዎች ሲገቡ እንደምታዩት ኢንቫይት ዩር ፍሬንድስ የሚለው ቦታ ላይ እስከ 4000 ኮይን ድረስ እናንተ ማግኘት ትችላላችሁ። እነሱም እንግዲህ በሪፈራል ሊንካቸው አማካኝነት ሳይን አፕ ሲያደርገው ባሳያችሁ መልኩ ኮይኖችን ያገኛሉ ማለት ነው። በተጨማሪ ቪዲዮዎችን በማየት ደግሞ ሞር ያገኛሉ እነሱ፣ እናንተም ታገኛላችሁ። ልክ እንደዛ ይሰራል። ዊን ዊን ሲቹዌሽን ነው። በጣም አሪፍ ነው። እኔ ደግሞ እናንተ እንዳትቸገሩ አዲስም ሆናችሁ ነባር ቤተሰቦች ወደ 6 የቴሌግራም ግሩፖችን ሪፈራል ሊንካችሁን ሼር እንድታደርጉባቸው ከፍቼላችኋለሁ። ትላንት ደግሞ የከፈትኩት የቴሌግራም ግሩፕ አለ ወደ 6000 አካባቢ ሜምበር ያለው። ሶ እዛ ላይም ሌሎቹ ግሩፖች ላይም አንሊሚትድ ሪፈራል ሊንኮቻችሁን ሼር በማድረግ በጣም ብዙ ሰው ማግኘት ትችላላችሁ ማለት ነው። ሶ በዛ አማካኝነት በቀላሉ እነዚህ አፕሊኬሽኖች ላይ ሪፈራሎችን በማግኘት ብዙ ኮይን ሰብስባችሁ ብዙ ገንዘብ መሰብሰብ ትችላላችሁ በሌላ መልኩ ማለት ነው። በጣም አሪፍ ነው። እንደሚመቻችሁ በፍጹም አልጠራጠርም ወንድሞቼ፣ ጓደኞቼ። ሶ ከፍ አድርጌ የመጨረሻውን ኤርኒንግ ሜትድ አሳያችኋለሁ። እዚህ አፕሊኬሽን ላይ እንደምታዩት ኮምፕሊት ዚ ኦፈርስ የምትላለ እንደምታዩት እስከ 10 ሚሊዮን ኮይን ማግኘት የምትችሉበት ነው። እንደምታዩት ኦፈሮች ወይም ደግሞ ስራዎችን ሰርታችሁ ጥያቄዎች ተጠይቃችሁ ስለመለሳችሁ
ሰርቪዎችን ተጠይቃችሁ ስለመለሳችሁ ቪዲዮዎች ስለያያችሁ አንድ ቀላል ሰርቪዎችን ስለሰራችሁ ሚከፍላችሁ ነው እነዚህ ማየት ይችላልላችሁ ራሳ ያገኘናቸው ኮይኖች በአጠቃላይ እዚች ጋራ እንመተዋትን የዋሌት ምልክት ነክተን ኢንዱ አርገን ወደ ዋሌታችን ማስላክ እንችላለን እንዴት ስንል እንደምታዩት 1000 ኮይን በሌላ መልኩ 1 ሳንቲም ነው ሶ 10000 ኮይን 0.1 USD ይሆናል 100000 ኮይን ደግሞ 1 ዶላር ይሆናል እንደዛ ያያለ ብዙ ኮይን ማግኘት እንችላለን ማለት ነው እንደምታዩት አፕሊኬሽኑን ከፍቼ እንግዲህ በጣም ቀላል ስራ ሰርቼ ነው ለእናንተ ይሄን ኮይን ያገኘሁት እንደምታዩት ሶ በኮይን ቤዝ በኩል በኤርትን በኩል በፔር በኩል እንደምታዩት ወደ ጎን ያረጋችሁ ማየት ትችላላችሁ ፐርፌክት ማኒ አድቭካሽ አማዞን ፔፓል ላይትኮይን እና ባይናንስ ይላችኋል እኔ ለእናንተ ሪኮሜንድ ማረጋችሁ ለሁላችሁ ማለት ነው ላይትኮይን የምትለውን ኦፕሽን እንድትጠቀሙ ነው ምክንያቱም አንደኛ ክሪፕቶ ከረንሲ ነው 3 ቀን ሊፈጅ ይችላል ሚኒማም ዊዝድሮዋሉ 2.2 USD ነው ግን እንደው ዛሬ ደርሳችሁ ዊዝድሮ ካረጋችሁ በኋላ ያንን ያገኛችሁት ላይትኮይን ወደ ፈለጋችሁት ክሪፕቶ ከረንሲ ስዋፕ ማድረግ ስለምትችሉ በፖዚቲቭ አማካኝነት ከፈለጋችሁ ወደ ቢትኮይን ከፈለጋችሁ ወደ ቲአርኤክስ ከፈለጋችሁ ወደ ፈለጋችሁት ክሪፕቶ ከረንሲ መቀየር ስለምትችሉ እሱን ብትጠቀሙ እመክራለሁኝ ፊውም ትንሽ ነው ብዙም ደግሞ ማትረፍ ትችላላችሁ ከፈለጋችሁ በካርድ ከፈለጋችሁ በሞባይል ካርድ በቀየር ስለምትችሉ ደግሞ ክሪፕቶ ከረንሲ ስለሆነ አሪፍ ፔመንት ሜተድ ይመስለኛል ምርጫው የእናንተ ነው በኮይን ቤዝ በኩል አምጣው ካላችሁ ገንዘባችሁን ትችላላችሁ ያው ሚኒማሙ ትንሽ ነው ለኮይን ቤዝ ሲሆን ግን ለላይትኮይን ለሌሎቹ ደግሞ እዛው አካባቢ ይሆናል ማለት ነው ከታች ሚኒማም ይጓላችሁ ይጻፋል ሶ ልክ እንደዛ ይሰራል የአፕሊኬሽን በጣም አሪፍ ነው እንደምትወዱት አልጠራጠርም በፍጹም ጓደኞች ዊዝድሮ ለማድረግ እንደምታረጉት የላይትኮይን ዋሌት አድሬሳችሁን እዚህ ጋር ታስገባላችሁ አማውንት ታስገባላችሁ ዊዝድሮ ስትሉት ወደ ዋሌታችሁ እስከ 3 ቀን ማይፈጅ ጊዜ ውስጥ ይላክላችኋል እኔ አዲስ አካውንት ስለሆነ ከዚህ በፊት ሚኒማም ዊዝድሮ አድርጌ አላውቅም እንደሚከፍል 100% እርግጠኛ ነኝ ጓደኞች ፕሩፍ ኦፍ ፔመንት ደግሞ እንመሰራላችሁ ይሆናል ሚኒማም ዊዝድሮ ላይ ሲደርስ እኔ ፕሩፍ ኦፍ ፔመንት እንመሰራላችሁ ይሆናል ሌሎች አፕሊኬሽኖችንም እሰራላችኋለሁ ፕሩፍ ኦፍ ፔመንት ያልኳችሁ አፕሊኬሽኖችም ስላሉ የነሱንም አንድ ላይ እንመሰራላችሁ ይሆናል ሶ ምንም አያሳስብም እናንተ እነሱ ላይ የገባችሁ ገንዘብ መስራት ብቻ በቂ ነው ማለት ነው ዴን ዊዝድሮ አደረጋችሁን ካሳያችሁ እናንተም ቀድማችሁን ዊዝድሮ ልታደርጉ ስለምትችሉ በዛ አይነት መልኩ ይሰራል የዛሬው ቪዲዮ ይሄን ይመስላል እንደተመቻችሁ በፍጹም አልጠራጠርም ሁላችሁም ላይክ በማድረግ አሳዩኝ እንዲሁም አዳዲስ ሰዎች ሰብስክራይብ አድርጋችሁ የደወል ምልክቷን በመንካት ቤተሰብ በመሆን እንደዚህ አይነት ምርጥና አሪፍ በኦንላይን ገንዘብ መሰረባቸውን ቢዝነሶች እዚህ የዩቲዩብ ቻናል ላይ በመልቀቅበት ሰዓት ላይ የማሳወቂያ መልእክት ወይም ኖቲፊኬሽን ደርሳችኋል ማለት ነው ስለዚህ እሷን እንዳትረሷት የዛሬው ቪዲዮ ይሄን ይመስላል ማንኛውንም ክሪፕቶ ከረንሲ መግዛት የሚፈልግ ሰው ካለ ዲስክሪፕሽን ስር ኮንታክት ሊንክ ተቀምጧል በዛ በማናገር መግዛት ትችላላችሁ በቀጣይ ባሪፍና በመርጥ ቪዲዮስ ከምንገናኝ ድረስ ሰላም ሁኑ ቻው